ሶዳ ሬቲዮ። አባቴን ልጠይቅ ሁመራ በሄድኩበት ጊዜ ከተዋወቅኩት ሰው ጋር ፍቅር ጀምረን 16 ዓመትን አብረን ኖረን 4 ልጆችንም አፍርተናል። ዛሬ ግን ባሌ የልጆቼ አባት የት እንዳለ እንኳን አላወቅኩኝም ትለናለች። በምን ምክንያት ይህ ሊከሰት ቻለ? ከራሷ ከዛሬ አንድ ባለ ታሪክ አንደበት የምታደምጡት ነው የሚሆነው። እንኳን ደህና መጣሽ። ሰላም ነው? ሰላም፣ እግዚአብሔር ይመስገን። አለን፣ እግዚአብሔር ይመስገን። እንግዲህ ወደ ሁመራ ከመሄዳችን በፊት ሁመራ ሄድሽ አባትሽ ለመጠየቅ ነው አይደል? አዎ። ከዛ በፊት የት ነበር? እንዴት ነበር? ከማን ጋር ነበር የምትኖሪው? እስቲ ከዛ አልጀምርም። ከዛ በፊት በዚህ ናዝሬት ነው ስኖር የነበረው፣ እየሰራው ማለት ነው። ከዛ ከናዝሬት ወደ አባቴ ልጠይቅ ብዬ ወደ ሁመራ ሄድኩኝ። ሁመራ ከባለቤቴ ጋር ተገናኘን። እዛ የት ነው ተወልደሽ ያደግሽው? ተወልጄ ያደግኩት የተወለድኩት ኤርትራ ነው፣ ያደግኩት አድግራት ነው። እና ከዛ በኋላ አባቴ እንደማየት ሲሄድ እዛ የአባቴ ቤትና የእሱ የወንድሙ ቤት ጎረቤት ነው። እዛው ተያየን፣ ተዋወቅን። ከዛ ወንድሙ ለአባቴ ጠየቀው፣ ቃል ኪዳን አስረን በወንድሙ ነው ያስጠየቀሽ? ድንገት ታላቅ ወንድሙ ነበረው። እሺ፣ አባቴ ጠየቀው። ከዛ በኋላ እሺ ብሎ ቤተሰብ አድርገን ቃል ኪዳን አስረን ነው የገባችሁት። በዚህ መልኩ ነው ትውቃችሁ የነበረ? ያኔ እድሜሽ ማለት የዛሬ 16 ዓመት ማለት ነው፣ ወደኋላ ከተመለሰ 18 ምናምን ነበርኩኝ የዛኔ። 17 18 ኦ፣ በጣም ጥሩ። እሺ፣ እንግዲህ በድንገት አባትሽን ለመጠየቅ ሄድሽ። በድንገት አባትሽን ለመጠየቅ በሄድሽበት ደግሞ ባልሽን አገኘሽ ማለት ነው። እንደዛ ነው የሆነው አይደል? እሺ፣ እንዴት ነበር ህይወት? ከዛ በኋላ የት መኖር ጀመራችሁ? ህይወት እንዴት ነበረ? እስቲ ንገሪኝ። ከዛ በኋላ ሞራ ከተማ ነው ስንኖር የነበረው። ሞራ ከተማ ኑረን ተደራርገን አንድ ቤት ላይ እሱም እየሰራ እኔም እየሰራው ልጆች መጀመሪያ ልጃችን ወለድን። ስራ ትሰሩ ነበር? አዎ። ኦኬ። እና እንደዛ ያን ስንኖር ነበር። በሰላም በፍቅር ነው የምንኖረው። አንድ ቀን ይሄን እንደዚህ ነው ይሄ እንደዚህ ነው ተብለን ተነጋግረንም አናውቅም። ባለቤቴ በጣም ምስኪን ሰው ነው፣ በጣም የስራ ሰው ነው፣ በጣም የዋህ ነው፣ በጣም ነው የምወደው። እና አሁን ግን በዚህ በጦርነቱ ምክንያት ከዛ ልጆቻችን ይዘን ብቻ ነው የወጣ ነው። ምንም ነገር ይዘን አልወጣንም። እና እዚህ አዲስ አበባ አብሮን መጣ። ልጆቹ እየተራቡ ምን እያሉ እያለቀሱ እምቢ ሲሉት ስራ ፈልጋለሁ ብሎ ወደ ጋምቤላ ሄደ። ጋምቤላ ከሄደ በኋላ አሁን ስልክም አይደውልም፣ አድራሻውም የለም። እዛ እያላችሁ እንግዲህ አራት ልጅ ነው አይደለም? አዎ፣ አራት ልጅ ናቸው። አዎ። እኮ አራት ልጅ ስትወልዱ የነበረው ነገር ምንድን ነበር? ማለት ይሄ ስራ ብለሽኝ፣ ገቢያችሁ በቂ ነበር? እንዴት ነበረ? ያው ገቢያችን፣ እሱም የጉርበት ስራ ይሰራል፣ እኔም ምግብ ቤት ነበረኝ። ገቢያችን ደህና ነበረ። ልጆቻችን በአግባብ ነው ስናሳድግ የነበረው እና አሁን በጦርነቱ ሰዓት ግን ደህና ደረጃ ላይ የምንደርስበት ደህና ደረጃ ላይ ሆነን የምንሻሻልበት የነበረ እርሻ ማርሰን ብለን እያለ አሁን በጦርነቱ ሁሉንም ነገር ወሰዱት። ምንም ነገር አላወጣንም እንጂ ደህና ነው የነበር ነው። መጀመሪያ ላይ ደህና ነበር? አዎ። አሁን እንግዲህ በነገራችን ላይ አብዲ፣ ያው አሁን እቺን ባለ ታሪክ እህታችንን ወደዚህ የሚያመጣንበት አንዱ ምክንያት አራት ልጆቿን ይዛ አሁን ኦልሬዲ በቃ ጎዳና መውጣት በሚባል ደረጃ ላይ ነው የቀረችውና ወዳጃችን አብርሃም ነውና ደውሎ ቢሮ ማዕከላችን እዛ ይዟት የመጣው የነበረውና ያሉበት ሁኔታ በጣም እጅግ የሚያሳዝን ነው። አድማጮችም እንግዲህ በተቻላቸው መጠን እንዲያግዟትም ስለምንፈልግ ከዛ አንጻር ነው ባለ ታሪካችንን ወደዚህ ዘናት የመጣ ነው። እንደዚህ አይነት እንግዲህ ያው ሀገራዊ ሁኔታዎች ያጋጥማሉ፣ ይከሰታልና ከዛ አንጻር እንግዲህ አሁን እዚህ የት ነው የምትኖሩት? አሁን ጣፎ አያጣፎ አካባቢ ነው ያለን። ባለቤቱ ቤት ክራይ መክፈያ ስናጣ ውጡ ብሎን አሁን
ኬንዳ ወጥረን ያለነው መንገድ ላይ አራቱ ህፃኖች ልጆች ይዤ ማለት ነው። ኬንዳ ማለት ምን ይሄ ሸራ? ሸራ ወጥረን እዛን ያለን ህፃኖች ናቸው። በጣም ህፃን ልጆችም። ስንት አመታቸው ነው ልጆቻችሁ? አንዱ ያንድ አመት ነው፣ አንዱ 2 አመት፣ አንዱ 8 አመት ነው። ትልቁ ነው 8 አመት? አይ እሱ 3ኛው። አንዱ ደግሞ 13 አድርጓል አሁን። እሺ እንቀጥላለን። አድማጮች እንግዲህ በተለይ ደግሞ የነበራቸውን የትዳር ህይወት የነበራቸውን አኗኗር የነበሩበትን ነገር ምትነግረን ነው የሚሆነው። ግን አሁን ያሉበት ሁኔታ ደግሞ በጣም በእጅጉ የሚያሳዝን ደረጃ ላይ ከመሆናቸው አንጻር ያው እኛ በስነ ልቦና ደረጃ ልናግዛቸው ነው የምንችለው። ግን እነዚህ ልጆች ደግሞ መብላት አለባቸው። እነዚህ ህጻናቶች ምግብ ይጠይቃሉ፣ መብላት አለባቸው፣ መኖር አለባቸው። እና በተቻለን መጠን እንደምታግዟቸው አድማጮች አልጠራጠርም። ምክንያቱም ከመስራት ራስ የራስን ኑሮ ከመኖር ራስን ቤትን ከማስተዳደር ተወርዶ በዚህ ደረጃ መኖር ያው ሁላችንም እንደምናስበው በጣም ከባድ ነው። እና ልጆች እንደው ምን ይሉሻል? አሁን አባታችን ስለ አባታቸው ሲያስቡ ምን ይሉሻል? አታልቅሽ። ማልቀስ አይደለም እኮ መፍትሄው። ስለ አባታቸው ሲያስቡ ለምንድን ነው ስልክ የማይደውለው? የት ሄደው ነው ይላሉ፣ ይጠይቃሉ። ትላልቆቹ ሁለቱ ባለ 8 ያደረገው እና 13 ዓመት ያደረጉት ይጠይቃሉ። እና ይመጣል ስራ ሄዶ ነው የምላቸው እኔ። አዎ ይህን ጥያቄ መመለስ በራሱ ለልጆች በጣም ፈታኝ ነገር ነው። እና እቺ ባለታሪክ የዛሬ ባለታሪካችን በተለይ በእውነት ያሉበት ሁኔታ ህጻናቶቹ አራት ህጻናቶች ልጆቿ ያሉበት ሁኔታ በእጅጉ የሚያሳዝን እንደውም አሁን በጥሩ ሁኔታ እያወራሽ ነው ቢሮ የመጣሽ ጊዜ አብዲ በጣም ቅድምም እንደውም ማልቀስ መፍትሄ አይደለም ያልኳት ነበር። እና ማልቀስ ሳይሆን ያው ምናልባት ያሳለፈችው የነበረውን ነገር በተለይ የሆነ ነገር ኖሮ አተ ያ ሁሉም ሰው በህይወት ውስጥ ያገኛል ያጣል። በነገራችን ላይ ይሄ ህይወት አንድ አካል ነው፣ ይሄ መታወቅ መቻል አለበት። እና የነበራት ነገር በጣም ይከብድ ነበር። እና አሁን ያሉበት ልጆቹም ያሉበት ሁኔታ በጣም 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 የሚያሳዝን ሁኔታ ላይ ነው የሚገኙት። እና ከዚህ አንጻር ደግሞ ጥያቄውን መመለስ ነው አሁን በተለይ እንደው እኛ ደግሞ እንደ ባለሙያም ስናየው የልጆቹን ጥያቄ አባታችን የት ነው የሚለው ጥያቄ መልስ የለውም። አሁን ለእነሱ መልስ የለውም። እና ከዛ የበለጠ ደግሞ መብላት አለባቸው። እኛ የምክር አገልግሎቱን እንሰጣለን በነጻ ችግር የለም። ግን ሳይበሉ አይሆንም ይጠይቃሉ። ህጻናቶቹ ወተት ይጠይቃሉ። አዎ አሌክስ፣ ምንድን ነው እንግዲህ ማስታወቂያ የድም እያወራን ነበር ከኔ ጋር እና እየጠየኳን ነበር። የመጀመሪያ ልጅ ስንት ዓመት ሆኖ አልኳት እና 13 ዓመቱ አለችኝ። ሩስ እንግዲህ የኢርፋን እኩያ ማለት ነው። ስለዚህ አራት ልጆች አለኝ እና እንግዲህ የራስን ተመልከተው እዚህ ጋር ምናልባት እንግዲህ አብዲ ደግሞ የአራት ልጆች አባት ነው እና አንድ ምን ለሁን ቅድም እያወራች ነበር ከሁሉም በዚህ በክረምት ላይ እነዚህን ህፃናት ልጆች ሳይበሉ ራበኝ እያሉ በአንድ በኩል አባት አጥቶ እንዴት ነው መኖር የሚቻለው? እና እንዳነጋገሩ አገባ አንድ ወቅት ላይ መለህ ከራሷም አልፋ ሰዎችን ቀጥራት ሆቴል ነበር ታሰራ ሴት የነበረች ነበረች። እና አሁን ሌላው እንግዲህ ያው እዚህ የጦርነት ሁኔታ እንግዲህ እንገፋስ ቀመስ ከሆነች አንዷ እህታችን ናት። እና እንግዲህ ያው ይሄን ፕሮግራም እያዳመጠን አሌክስ እንግዲህ የተለያዩ ሰዎች ጋር ስልክ ደውያለሁ። አሁን እንግዲህ ምናልባት በተለያየ አጋጣሚዎች እንግዲህ እንደምታውቀው አሌክስ እዚህ ፕሮግራም ላይ ይሄ ፕሮግራም ያው የእርዳታ ፕሮግራም አይደለም። ሁሉ ጊዜ ከስነ ልቦና ጋር የተገናኙ ፕሮግራሞችን ነው የምንለምለው። አንዳንድ ጊዜ ልክ እንደ ዛሬ ባለታሪካችን ምስል ኤክሰፕሽናል የሆኑ ነገሮች ልትገፋው ማትችላቸውን ነገሮች ይመጡብሃል እና ምንም ምርጫ አይኖርህም። እና እስኪ ይህንን ፕሮግራም አዳምጡስ ብላ ለተለያዩ ሰዎች እንግዲህ ደውዬ መልእክት ለማስተላለፍ ሞክሬ ያለሁኝ። ከዛ በተጨማሪ ደግሞ ፕሮግራሙ በተቻለ ፍጥነት ደግሞ ዩቲዩብ ላይ ቶሎ እንዲጫንልን እና ሰዎች ማገዝ የሚችሉበት መንገድ ካለ እንዲያግዟት ማድረግ እንትላለን። እና ሳሚ እንግዲህ ሳሚ ወዳጃችን ያው እንግዲህ ስራው ያንተ ነው። በጣም ከባድ ነው። ምን በጣም በርካታ ከባድ የሆኑ ኬዞችን አቅርበናል። ግን ከጭምር ከብዶኝ እያዳመስኩት ያለው ታሪክ ነው። በጣም ከባድ እንትን ነው። አሁን ምንድን ነው እኛ አድማጮችም እንዲያዩት የምንፈልገውን ነገር አንዳንዴ ኖሮ ማጣት አግኝቶ ማጣትን አንቺ ደግሞ አይተሸዋል።
እና ቤት ውስጥ በተለይ አብራችሁ በነበራችሁባቸው ጊዜያቶች ውስጥ እንዴት ነበር ላይክ ማያግባባችሁ ወደ ግጭት የሚከቷችሁ ወይም ደግሞ ትጋጩ እንኳን የምትፈቱበት መንገድ እንዴት ነበር? እንጃ ምንም ዳር ውስጥ ያለው የሚያጋጨኝ ነገር አልነበረም። ወደ ማይኩ ተጋቢ። እሱም የሥራ ሰው ነው፣ ሥራውን ሁሉ ነው የሚገባው። በዛ ልክ ደግሞ በጣም የእግዚአብሔር ሰው እና የሥራ ሰው ነው፣ የዋህ ነው በጣም። ምንም እንትን የለውም፣ ምንም የሚያጨቃጭቅም የለም። ቤቱ ይወዳል፣ ልጆቹ ይወዳል። እና ምንም ተጨቃጭቀን አናውቅም። እንጃ የተጨቃጨቀ የተጣሉ ሰዎች ነው እንደውም ሄ እናስታርቅ እንጂ እኛ ተጣልተን አናውቅም። በጣም የምንጓደደው እሱም እንደ እናቴ ነው ማይሽን የሚለኝ፣ እኔም እንደ እናቴም እንደ አባቴ እንደ ሁሉ ነገሬ ነው እሱና አንድ ቀን ተጣልተን አናውቅም። ጊዜያዊ የሆነ ነገር ካጨቃጨቀን እንኳን ወደ ማታ እሱም ስራ ውሎ ሲመጣ ይረሰዋል፣ እኔም ስራ ውዬ ስገባ እረሰዋለሁ እንጂ እኔ አንድ ቀን የተከራከርንበት ቀን የለም። እና አሁን ግን ያ የነበረህን ስታጣ በጣም ቀኑ ጨልመብኛል። እውነት ለኔ በተለይ ልጆች ሲራቡ እያየህ እንዴት መተኛት? እውነት አንዳንዴ እኔ ህይወቴን ላጥፋ እንዲ ላለው እውነቴን ነው። ልጆቹ እየተራቡ ሲያለቅሱብኝ በጣም ይሰማኛል እና ያሳዝናል በጣም። በዛ ላይ በዚህ ክረምት በዚህ ብርድ ደህና ያደጉ ልጆች አሁን ወደ ሻራ አውጡ ብላቸው ሻራ ወጥረህ ስታስቀምጣቸው በጣም ከባድ ነው። እንዴት እንደማረግ እንጃ፣ ከብዶኛል በጣም። ከዛ ከግጭቱ ከተከሰተበት ቦታ ወደዚህ ስትመጡ አብራችሁ ነበር የመጣችሁት አይደል? አዎ፣ አብረን ነው የመጣ ነው። እሺ፣ አብረን መጣን። ከዛ በኋላ እዚህ ተከራይተን እየኖርን ነበር። ከዛ በኋላ አንዳንድ ቤተሰብ አንዳንድ ደጋግ ሰዎች እያገዙን ምን እያሉ ነበሩና ያን ያገዙንን ነገር እያለቀ ሲሄድ ልጆቹም እያለቀሱ እንትን ሲሉ በቃ ስራ ፈልጋለሁ በዚህ በጋምቤላ ብሎ ወደ ጋምቤላ ሄደ። እዚህ ለምን አልፈለገም ስራ? እዚህም ፈልጓል። እኛ ስንት ሰዎችም ጠይቀን ነበር፣ አላገኘም። ምልሽ ቅድም ምንድን ነው ያልሽኝ? የቀን ስራም ምንም ይሰራ ነበር ብለሽኝ ነበር። ሁሉም ይሰራል፣ ያገኘውን ሁሉም ይሰራል። ድንገት ግጭት ያልኩሽም እኮ ከዛ አንጻር አይቼ ነው። ምክንያቱም የቀን ስራ ምንም የሚሰራ ከሆነ ማለት እዚህም የመስራት እድሉ አለ። ጠይቆ ነበር። በዚህ ደረጃ ስራ ይጠፋል ብዬ አላስብ። ማለት የቀን ስራ በተለይ ስፔሲፊክ ካደረግነው አለ። ማለት ብዙ ቦታዎች ላይ አሁን ብዙ ኮንስትራክሽኖች ብዙ ግንባታዎችን እያየን ነው። ትክክል ነህ። አሁን ጣፎ አካባቢ የሆነ የብሎኬት ማምረቻ ነበርና እዛ ገብቶ ነበር። ከዛ በኋላ 2 ሳምንት የሚሆን እንደሰራ አቁመናል ብሎ አቆሙት እንደገና። ከዛ በኋላ እንደገና አሁን የት እጄ ነው የምፈልገው እስቲ ጋምቤላ ካገኘው ልሂድ በቃ ብሎ ሄደ። ሲሄድ ስልክ አይደውልም ጠፋ በቃ። አዎ መድረሱም አላወቅሽም? ጋምቤላም ደርሶ ነበር መድረስማ። ደርሶ 1-2 ወር ብር ምናምን እየላከልን ነበር። 1000 ብር 1500 ምናምን ይልክልናል። ከዛ በኋላ ግን ጠፋ፣ ስልክ አይደውልም። ስልኩም አይሰራም? አዎ ስልኩ አይሰራም። አዎ አንዳንዴ እኮ አብዲያየ በቃ ማለት አባትነት በራሱ ራሱን ችሎ ከባድ ነው በነገራችን ላይ። እና አንዳንዴ መመለስ የማንችላቸው ጥያቄዎች፣ ከአቅማችን በላይ የሆኑ ጥያቄዎች በተለይ በልጅ ነገር ሲሆን በቃ እንደዚህ አይነት መጥፎ ውሳኔዎችም ሊወሰኑ የሚችሉባቸው እድሎች አሉ፣ ጠንካራ እስካልሆነ ድረስ ማለት። በተለይ በስነልቦናም ደረጃ እንደው ጠንካራ ሆነን ይሄ ነገር ያልፋል ይሄ ቀን ያልፋል ብለን እስካልበረታን ድረስ አንዳንዴ እንትናን አላስታውስክም አብዲ፣ አንድ ባለ ታሪክ አቅርበን ነበረ። ባሏ ገንዘቡን ይዞ ሄዶ የቤታቸውን ያላቸውን ገንዘብ በሙሉ ይዞ ሄዶ ልጆቹ የለመዱት አስተዳደግ በጣም ድሎት የተሞላበት ነበር። እና እሷ አንድ ማማ ለሶስት ልጆች ስትገዛ፣ እነሱ ህጻናቶቹ ግን ማሚ ጊዮና ኔድ ዋና ነኝ የሚሏት ነበር። ደዶን ነው ምንም የሚያውቁት ነገር ስለሌለ ማለት ነው። እና እዚች ባለ ታሪካችንም ላይ ያለው ይሄ ነው። እንግዲህ ልጆች የነበሩበትን ያደጉበትን መንገድ ያውቃሉ። ዛሬ ይዘሻቸው ስትወጪ አሁን ሰዎች የት ቢመጡ ነው የሚያገኙሽ? እዛ ያገኙሻል? እዛ ሸራ የት ነው ሸራ? አያጣፉ ጣፉ። አሁንም እዛ ሸራ ውስጥ ነው ያላችሁ? ይሄ አብርሃም የሚባለው ወደዚህ ይዞኝ የመጣ ባለፈው
አንድ ግቢ ውስጥ ተናግሮ አንድ ግቢ ውስጥ አስገብቶናል። አሁን ግቢ መኖሪያ ግቢ ውስጥ መኖሪያ ግቢ ውስጥ መኖሪያ ቤት ነው ነው እንደዚህ ኮንዶሚኒየም አለ አይደል? እዛ አጥሩ ግቢ ግቢ ውስጥ አተነጋግሮ እዛው እዚህ ሆኖ በቃ እዚህ መንገድ ላይ ከመሆኑ ብሎ በጣም ትልቅ ሰው ነው የአብርሃም ባለፈው ወደ ቢሮአቸው ይዞኝ መጣ። መንገድ ላይ እነሱን አቀፈ ያለቀስኩ ስቆየው ነው በመኪናው ተባብሮ እናንተ ጋር ማደረሰ። በጣም እግዚአብሔር ይስጥ በዚያ አጋጣሚ ማመስገን ፈልጋለሁ። እሱ በክራይ ስንት ነበር የምትከፍሉት? ቢወጣችሁ በዚህ ክራይ መጀመሪያ 4000 ብር ነበር የምከፍለው ከዛ በኋላ እስከ 6000 ገባ። አሁን ከየት ላምጣ ካቅሜ በላይ ሆነ። ቀንስ ያለ ቤት ምናምን እንደዚህ ምናምን የሚፈልግ እንትኑ ይለሽ? ምክንያቱም አሁን ማለት አድማጮች እኔ በርግጠኝነት ሊያግዙሽ ይችላሉ፣ ግን ሲያግዙሽ ያው አንቺም ያለውን ነገር አይደል ማለት የሆነ ቀንስ ያሉ ቤቶችን ጀስት ልጆቹ ከዝናብ ከብርድ በተለይን ክረምት በቃ ጀስት የሚወጡበትን ነገር መፈለግ ያለብሽ ነው የሚመስለኝና እስቲ እንግዲህ አካውንትሽንም ትነግሪያቸዋለሽ ለአድማጮች ስለሚያዩ። አሌክስ እዚሁ ቁጥሩን ይያዩ። ምንድነው እሱ ብዙ ጊዜ እንደዚህ አይነት ኬዞችን እያቀረብን አንዳንድ ጊዜ ቁጥርሽን አዘጋጅልኝ እስከዛ አካውንትሽን በኋላ እንትላል ምናልባት ፖስት ልታደርግላቸው እንችላለን። በኋላ እንትን ላይ ዩቲዩብ ላይ ዩቲዩብ ላይ ፖስት እናደርግላቸዋለን። በኋላም ተረጋግተን እንድትናገር ማድረግ እንችላለን። ግን አሌክስ አንዳንድ ጊዜ ብዙ እንደዚህ አስተላልፈን ሰዎች እዚህ ቦታ ላይ እየተሰራ ያለበታለን ከፈለገ መጥቶ ይረፍ እንደዚህ ብዙ መልእክቶች አሉ። ከልብ በፊት እስቲ በአጋጣሚ ይሄንን ያፍታሪክ ሰምታችሁ ግድ የለም እዚህ ነገር አስጠጋት እንደዚህ ላደርግ እችላለሁ በማንኛውም ማለት መልኩ ልናገዛ ተመነችል የሥራ ድሮች መስተሰመነችል ሰዎችም ካለን አዎ በጣም አስተውስከኝ አብዲ። ያው በርግጠኝነት አሁን ሀገር ውስጥ ካለሽ ጥሩ ነው የምትሰሚን ከሆነ የዞትር አድማጫችን ስለሆንሽ፣ ከሀገር ውጭም ከሆንሽ ምናልባት ዩቲዩብ ላይ ሲጫን ትሰሚዋለሽ። አንዲት በጣም የርቅማድ ወዳጅ ቤት እዚህ ጫፍ ላይ አዲስ አበባ ጫፍ ላይ ቤት አለኝ እና አሌክስ እንደው የተቸገረ ሰው ካለ በዛው እየተበቀልኝ ሚኖር ብላይ ነበር የዛሬ አመት አካባቢ 8 ወር ምናምን አካባቢና ያኔ ላይ የነበሩት አጋጣሚ ባለ ታሪኮቻችን አብዛኞቹ ጥያቄያቸው የነበረው ያው የስነ ልቦና ድጋፍ ወይም የመታረቅ ምናምን ስለነበረ ግድ የለም ሰው ሲኖር ብያት ነበርና እባክሽ እንደው የምትሰሚን ከሆነ አግኝን ደውይልን። እነዚህን 4 ልጆችን የያዘች እቺ ህፃን አንደኛ እንትንላት ሁለተኛ ሌሎችም አሁን አብዲ እንዳለው እንደዚህ ቤት ኖሯችሁ ማትኖሩበት እንትን ካለ በአድ በጥን እየጠበቀች በዛው እነዚህ የነገ ሀገር ተረካቢ ሆኖ 4 ልጆችን ከብርድና ከፀሐይ የምንታደግበት መንገድ ቢኖር በጣም ደስ ይለኛል። እና እንደምትደውሉልን አልጠራጠርም። በቢሮ ስልካችንም ልትደውሉልን ትችላላችሁ። ቀደም ይያለች ይነበር እንደውም ቢመጣ ተጋግዘን ማለፍ ብንችል ይያልሽ ይነበር አይደለም? አዎ አዎ። ምን ኢንቨስትመንት ይዋልሽ እንደው ቢኖር ቢሰማ ይሄን ፕሮግራም መቼም እሱም ካቅሙ በላይ ሆኖ ነው ብዬ ነው የሚገምተው። አዎ ካቅሙ በላይ ስለሆነበት ነው እንጂ ትቶን ሊሄድ ፈልጎ አይደለም። እና ምንድነው አይችልም ከሚጋርመ ችግር መቋቋም አይችልም። እኔ ይሻላለሁ እንኳን እንጂ እሱ አይችልም። በጣም የዋህ ከመሆኑ ከመተነሳ እንባውም የሚቀድመው ልጆቹ ሲያለቅሱ ካያቸው እንኳን እና ያለበትን ቦታ ይሄንን ሰምቶ ቢመጣና አንዳንድ ሰው ካገዘንም ይሄን ጊዜ ተጋግዘን እንገፋዋለን፣ ይሄን ጊዜ እናልፈዋለን ብዬ ነው ማሰብ እኔ። እና እኔ በተቻለኝ መንገድ እስካሁን ሻሂን ቡናም እየሰራው ምን እያልኩ ልጆቼን ሳበላ ነበር። አሁን ግን ከአቅሜ በላይ ሆነብኝ። በጣም አልቻልኩትም። ቤት ክራዩ የልጆች ምግብም አልቻልኩትም። በቃ እና የኢትዮጵያ ሕዝብ እንዲተባበረኝ እለምናለሁ። ቡና ማለት ጀበና ቡና ማለት ጀበና ቡና እዛ ምግብ ቤት ነው። እዛማ ምግብ ቤት ነው ነበር ሻር እዚህ ከመጣሽ። እዚህ አዲስ አበባ ግን ጀበና ቡና ስሰራ ነበር እና ያቺ በረንዳዋ መሰራባት በረንዳዋ 3000 ብር ነው መከፍልባት። አስበው እሷን 3000 ብር ከፍዬ እንደገና ለመኖሪያ ከፍዬ ለልጆች ለምግብ ለሳምና ለአንዳንድ ነገር ለዘይት አድርጌ ምንም አይበቃም። አው እሱንም ማሰብ እንግዲህ ጥሩ ነው። በርግጥ ይሄንን እንኳን አትሊስት ይሆኑ
ነገሮችን ሰውሽ ቢያግዙሽ ማለት ራስሽን ከተረጅነት እንትን አውጥተሽ አዎ በሰርተሽ ልጆችሽን ማሳደግ ምክንያቱም ከዚህ በኋላ ያው ብሩህ ቀናቶች አሉ አይደል እንደ ጨለማ አይቀርምና ብሩህ ጊዜያቶች ስለሚኖሩ ለልጆችሽ በጣም ጥሩ እናት መሆን አለብሽ ጠንካራ እናት ጥንካሬ ነው ያንቺ ልጆች ካንቺ መማር ያለባቸው አይ ነው በጣም እረዳለሁ ይከብዳል ትሸነፊያለሽ ማለት ይከብዳል በቃ እኮ ማለት አንዳንዴ ማን መልሳቸውን ጥያቄሽ ልጆች ሲጠይቁን እኔ ምን አንቺ የሚበላ ቢልሽ የሚበላ ጅሽ ላይ ከሌለ ምንም ይሄንን በፍቅር የምትመልሹ ነገር አይደለም ሶ ይከብዳል እረዳለሁኝ ግን በተቻለሽ መጠን ግን ካንቺ ልጆችሽ ብዙ ነገር ይጠብቃሉ ማለት ጥንካሬን ብርታትን ያንቺ መድከም ያንቺ መሸነፍ ለነሱ መድከም ነው አይደል መሸነፍ ነው የሚሆነው ለነሱና ከዛ አንጻር እንግዲህ እንደው ጠንካራ ምትሆኝበትን በሰነ ልቦና ደረጃ በርግጥኛም አለን ከጎንሽ ቢሆንም ግን የበለጠው ጥንካሬ ካንቺ ይጠበቃል ለማለት ፈልጌ ነውና ሰርተሽ ምትለወጭባቸው በተለይ እንዳልሽ ይሄ ቡናምናም ደሞ ምትሰሪ ከሆነ ጥሩ ነው እንግዲህ በዛ ደረጃ የተወሰነ ነገር እንኳን ቢገኝ እየሰራሽ ከዛ በኋላ እንግዲህ አንዳንድ እየተባለ ነው ለውጥ የሚመጣውና አድማጮች በታግዟት በጣም ደስ ይለናል ደውሉልን በ0911 380544 ላይ ማገዝ እንፈልጋለን ብላችሁ ጻፉልን ያው ያለው የነበረው ሁኔታ በእርግጥ ቢከብድም አንድ ይሆናልና በተለይ ተጋግዘን ደግሞ እነዚህ ልጆች ከዚህ ከክረምት ከዚህ ከብርድ ከዚህ ከዝናብ بنታደጋቸው መልካም ነው ብለን እናስባለን በነገራችን ላይ በጣም ብዙ ታሪክ ነው ያሳለፈችው እንደውሷ መናገሩ ይሄ ቁርጥ ቁርጥ ስታደርገው ካለው ያው እኛ እንረዳታለን አውራት አይደለም ያለችው ባለ ታሪካችንና ከዛ አንጻር ነው አካውንቷን ብላችሁናል በጣም በርካታ አድማጮች ነገ ጠዋት ታወጣና አሁን ያላት አካውንት ብዙዎች ጋር መዳረስ ስለማይችል እንደዛ ነው ያለችንና ሁሉም ቦታ ላይ ብዙ ቁንጫፍ ያለው አካውንት እንግዲህ ነገ አውጥተሽ ምን ሰጣችሁናል በተለይ እርቅማድ የዩቲዩብ የሳሚ ስቱዲዮ ዩቲዩብ ላይም እዛ ላይ ምን ለቀው ይሆናል አካውንቷንም ከዛው እጪ ግን ደውሉልን ቴክስት እናረጋግላችሁ ያው ቀለም ብለን እንደተናገርነው እንግዲህ ለሁሉ መጠቀም የሚችልበት የባንክ ደብተር አጋጣሚ ጇ ላይ የለም የዛሬው ዋሌት ትሪካችን ነገር ግን በነቀው ደብተር መስለምታወጣ በነቀውለት ያን የባንክ ቁጥር አሁን እናልባት በዚህ ጋር የጠየቃችሁን ሰዎች እዚህ ጋር እንልክላችኋለን ሌሎቻችሁ ደግሞ ያው በእኛ ፔጃችን ላይ ምን አስተዋውቃችሁ ይሆናል ማለት ነው አሁን በጣም አሪፍ እሺ አንስ እንደ ሙዚቃ አውራ ብትመለስ አንድ በተለየ ነገር እሷ ጋር ያየነው ነገር ቢኖር ኦኬ እነዚህ አራት ልጆች እጇ ላይ አሉ በችግር ውስጥ ነው ያለችው ባለቤቷ ደግሞ ያው ህይወታቸው ለመቀየር ብሎ የለም ወደ ጋብላ እንግዲህ ወጥቷል ይሄን ነገር በትክክል ነው የተቀበለችው ስለሱም እያሰበች ጀመር ነው ችግርና አይችልም ያለች ነው ያለችውና ይሄ ብዙ ጊዜ እኛ ጋር ቀርቦ ከምናዳምጣቸው አንዳንድ ጊዜ ፓልትሪኮቻችን ወጣ ያለን ከወቀሳ ወጣ ያለን ከወቀሳ ወጣ ያለ ነገር ነው ልጆችን ባዶ ቤት ጥሎን እሱ እንደዚህ ብሎ እንደዛ አይነት ወቀሳ ውስጥ አይደለም የገባችው በቃ ለነሱ ሲሉ መስዋዕትነት ሊከፍል ይወጣ ነውና ሪሊ ይሄ ቀን የሆነ ሚስትነቷንም ጭምር ነው አሌክስ የሚገልጸው ትክክል ጽናትሽን ለልጆች የከፈልሽው መስዋዕትነት ለባለቤት ያለሽን እምነት ይሄን መልእክት በሆነ አጋጣሚ እንኳን ይሄን ፕሮግራም መስማት የሚችልበት ሁኔታ ካለ ለሱ ምታስተላልፍ መልእክት ወይም ደግሞ ያለሽን ችግር እንትን ብለሻል እና ይሄን ችግርሽን ደግሞ አይተው ሰዎች እንዲረዱሽ ብራችሽ ስሜት እንግዲህ የፕሮግራማችን እየጨረስ ነው እና ስሜትሽን አጠቃለሽ ግለጪ ላንቺ ነው ሰዓቱን የሰጠንሽ አሁን እሺ አመሰግናለሁ እና እኔ እቤት ያለ በጣም ጨልሞኛል በጣም እየተሰማኝ ነበርና አሁን እዚህ ስመጣ የተሰማኝ ደስታ ግን የተለየ ነው እውነት በጣም ነው ማመሰግነው በጣም ደስ ብሎኛል እንዲሁም ወደ ድሮ የነበርኩበት የተመለስኩ ነው መሰለኝ ምክንያቱም አንዳንድ ደጋግ ኢትዮጵያውያኖችም ገና ከዚህ ሳልነሳ አካውንት ዋስጡን አይዞሽ እንበላት እያሉ ነው እንዲሁም እህታችን አሁን የደወለችው እሷም ፍሬወትን ሁሉንም እኔ ማመስገን እፈልጋለሁ በጣም ነው ማመሰግነው የባለቤቴን ነገር ያው በጣም የዋህና ምስኪን እግዚአብሔር ሰው ስለሆነ ያለ ስሙ ያል እሱ ያል ሆነው ሌላ ስም ብሰጠውም ለኔ ጥሩ አይደለም ምክንያቱም የሥራ ሰው ነው በጣም እግዚአብሔር ሰው ነው ጸባይኛ ነው ምንም አይለም እንደ ባለቤቴ የለም ሆነት ይቅርታ አርገውልኝ እንጂ በጣም ቤተሰቦቹን አከባሪ ነው በጣም
ሁሉን ነገር የሚረዳው ሰው ነውና እሱንም አግንቼ አንድ ቀን ተመልሼ ወደዚህ አብረን መተን ማመሰግን ይሆናል ይመጣል ብዬ ተስፋ አረጋለሁ እና በጣም ነው ደስ ያለኝ እግዚአብሔር ይስጥልኝ በጣም አመሰግናለሁ እናንተንም ወደዚህ ይዞኝ የመጣው አብርሃም የሚባለው መንገድ ላይ አግኝቶኝ ከልጆቼ ጋር አይዞሽ ብሎ ብር እየሰጠ ለልጆቹ መኮረኒ ፓስታ ሁሉንም ገዛዝቶ አምጥቶ አይዟችሁ ከጎናችሁ አለው እኔም የልጆች አባት ነኝ እያለ አይዞሽ የሚለኝ አብርሃም የሚባል ወንድምም እግዚአብሔር ይስጥልኝ በዚያ አጋጣሚ ላመሰግነው ፈልጋለሁ እንዲሁም እናንተ የርቅ ማድን በጣም ነው ማመሰግነው እሺ አሁን መተው ቢያዩሽ አንቺ ያለሽበት ሁኔታ ማየት ለሚፈልጉ ሰዎች ይችላል ዋው ቦታውን ንገረኝ አያጣፉ ኮንዶሚኒየም ብሎ ያ ግቢ ውስጥ በሸራ ተፈቅዶልሽ በሸራ ከነሽ ያለ ነው አው መተው ማየት ይችላል አው አሁን ግጣ ክላቹ አይ ለአድማጮቻችን ምክንያቱም ከዚህ በፊት ጥሩ ያልሆነ አንድ ገጠመኝ ስላሉ ለዛ ነው የስልኳን ዝግ ማስቀመጥ ያልፈልግ ነው ነገር ግን መርዳት የምትፈልጉ ሰዎች አንደኛ የቢሮ ቁጥር ተናግረናል ሁለተኛ ነገር ደግሞ እዚህ ጋር ቴክስት የሚላክበት ቁጥር እንተብለናል እኛ ካገኘናችሁ በኋላ እኛ ካነጋገርናችሁ በኋላ ከሷ ጋር መልቀዳኝ ተምችሉበትን ማገዝ የምትችሉበትን ሁኔታዎች ማመቻቸት እንችላለን ካልሆነ ደግሞ እንደው በጣም በታማኝነት እንደውና ግዛታለን የውነት ልባችን ተነክቷል እነዚህ ጻናቶች እነዚህ አራት ጻናቶች መጎዳት የለባቸው የተቻለንን እናረጋለን ለምትሉ ግን በቃ እንንገር ቁጥራችን ተናገሪ ስልክሽ እሺ ስልኬ 0974006312 ነው 0974006312 ነውና በዚህ መናገር መፈልገው አው በጣም ማመሰግነው እኔ ደሞ ከዚህ በኋላ እናንተ በመታገዙኝ ሳርቼ ተለውጬ ሌላን ሰው እንደዚህ የሚቸገረውንም መርዳትም መፈልጋለሁ እና እግዚአብሔር ይስጥልኝ አልፈጣሪ ያድርግልሽ ነሽ በጣም ቀልብ ያለሽ ልጅ ነሽ እሺ እግዚአብሔር ይረዳሻል ግዴለም አይዞሽ ሄሎ ሄሎ ወይዬ እንግዲህ ሐሙስ ለት ባለ ታሪካችን እንደነበርሽ እና ቃለለም ለምና ያው ባንቺ ታሪክ ውስጥ እንግዲህ በጣም የበርካታ ሰዎች ታሪክም ቢሆን በርካታ ሰዎች ባንቺ በተመሰሳይ ህይወት ዘርፍም ቢያልፉም እንግዲህ ደግሞ ከልጆችሽም አንጻር አሁንም ካለሽበት ሁኔታም አንጻር ለአድማጮቻችን አግዟት ብለን ነበርና እንግዲህ በዛን ሰዓት አካውንትም አልነበረኝም አካውንትም አላወጣሁም ብለሽኝ ነበር አሁን አወጣሽ አውጥቻለሁ አሁን እሺ ስለዚህ እሱን መናገር ትችያለሽ እሺ አካውንቴ እሺ በጣም ነው ማመሰግነው 1048 ሄሎ እየሰማሁሽ ነው 48 እየሰማሁሽ ነው እሺ 1048 74 42 42 33 33 3 1048 74 42 33 3 ለምለም ገብረ እግዚአብሔር እሺ እንግዲህ አድማጮች በተቻላቸው በጠን ያግዙሻል ብለን እናስባለን ከዛው እጪ ግን እዛ አካባቢ ያለው ማህበረሰብም እንግዲህ ሊመሰግ የት አያት ነው በራልሽ አያት ጣፎ እዛም ያሉ ማህበረሰቦች እንግዲህ ተባብሮሽ ሸራ ወጥረሽ ኮንዶሚኒየም ግቢ ውስጥ እንዳለሽ ነበር የነገርሽን ልጆችስ እንዴት ናቸው ልጆቼ ደህና ናቸው አንዱ አሁን ንፋስታም ሆኛል እንጂ ደህና ናቸው እንግዲህ እግዚአብሔር ይርዳሽ በጣም እናመሰግናለን በርቺ እሺ መልካም ጊዜ እግዚአብሔር ያመሰግናለሁ እሺ እሺ እንግዲህ አቢብ የሐሙስ እንግዳችን ነበረች ባለ ታሪካችንና ያው የነበረችበት ሁኔታ በጣም ትንሽ ይከብዳል እንግዲህ አራት ልጆችን ይዞ በተለይ በዚህ ክረምት እንደምንም ጻራው ውጪ መጥቶ ላስቲክ ሸፍኖ መኖር በተለይ ደግሞ የሆነ ጊዜ ላይ ኖሮ ካንተ አልፎ ሌሎች ሰዎችን የማሰራት እድሉ ኖሮ በህይወት ክስቲ አልፎ በጣም ከመተወደው ከባለቤት ተለያይተ በተለይ ልባችን የነቆንንም አብዲንም በዛ ሰዓት አሁንም ቢሆን ባለቤቴ ይሄን ችግር ማየት ከብዶት እንጂ እኛን ጠልቶን አይደለም ሚላንድ መልእክት አስተላልፋ ነበርና
ያው ሰው ንፈተናል መቼም በተለያየ አጋጣሚዎች ትልቁ ነገር ግን ጠንካራ ሆኖ ጠንክሮ ከዚህ ችግር ለማለፍ ማሰቡም ትንሽ ሳይረዳ አይቀርም ብዬ አስባለሁ። ለማንኛውም እንቀጥል። ስለሴት ያንሳን ነበርና ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።